ምክንያቱ አንድ ምረት አንድ ምረት በአንድ ምረት የተስማማንበት ነገር የለም። ያው ልምጣ ብላ በሰው በሰው ላከችብኝ መጣች። ከዛ እሷ ያለች ምንድን ነው ባለፈው ጊዜ ቀጠሮ ተይዞ ስላልተሳካ ተይዞ ነበረ ሳይሳካ ስለቀረ አሁን እንግዲህ ኮሚቴ አቋቁም እና በኮሚቴ ይፈጠን ጉዳዩ ዋለች። አይ ይህንን የሚፈቅድ አልችልም፣ ይህ ብቻዬን ሊፈቅድ አልችልም። መጠየቅ ከፈለሽ በጽሁፍ ቋሚ ሲኖዶስ ጠይቂ፣ በጽሁፍ ላኪና በዋሲምቋሚ ሲኖዶስ ቋሚ ሲኖዶስን ጠይቅ እንጂ እኔ ብቻዬን ይህን የምሰጥሽ ምንም ነገር ፈቃድ የለም ያን ያልኳት አለቀ። አዳነች አቤቤ ያለቻቸው ካለቻቸው መካከል በዝርዝር እናንሳካለን። የመጀመሪያው ነገር ያለችው ከአጼ ሚኒሊክ ጀምሮ ነው ያለችው። ማርክ ማይ ወርድ፣ እውነት ስለሆነ ነገ ከነገ ወዲያ ትሰሙታላችሁ። ከአጼ ሚኒሊክ ጀምሮ ያለውን ታሪክ አስጠንቻለሁ። ምንም አይነት መብት ቤተክርስቲያኗ የላትም። ምንም አይነት ህጋዊ ማስረጃ የላችሁ። ምንም አይነት ህጋዊ ሰነድ የላችሁ። አጼ ሚኒሊክ ጀምሮ አስጠንቻለሁ፣ ምንም አይነት ማስረጃ የላችሁ። የመጀመሪያው አንድ ፓትርያርኩ ለዚህ የመለሱ የሰጧትን መልስ ደግሞ ልንገራችሁ። አንቺ እውቀትና መረጃሽ ይሄ ከሆነ ቤተክርስቲያኗ ምንም ማስረጃ ከአጼ ሚኒሊክ ጀምሮ የላትም ካልሽ፣ አንቺ እውቀትና መረጃ ይሄ ከሆነ ችግር የለውም። በቅዱስ ሲኖዶሱ ቀጠሮ ተገኝና ቤተክርስቲያን ያላትን ማስረጃ፣ የታሪክ ማስረጃ፣ የሰነድ ማስረጃ ይዛ ትቀርባለች። ማስረጃችንን ይዘን እንቀርባለን አሏት። አንድ መዝግቡ በዚህ አልተግባቡ። ሁለት ህዝቡ፣ አማንያኑ፣ የኦርቶዶክስ አማኞች ተቆጥተዋል። ሚዲያ ልካለው ህዝቡን የማረጋጋት ኃላፊነት የእርስዎ ነው። ወጥተው ህዝቡን ማረጋጋት አለበት። ሚዲያ ይመጣሉታል፣ ተረጋጉ ብለው ማረጋጋት አለበት። የቅዱስ ፓትርያርኩ ምላሽ ህዝበ ክርስቲያኑ እውነት ነው ተቆጥቷል። የተቆጣው ግን አሁንም በምትናገሪው የቤተክርስቲያኒቷን መብት ገፈሽ፣ የቤተክርስቲያኒቷን ይዞታ ወስደሽ፣ የቤተክርስቲያኒቷን ክብር በማሳነስ አሁንም ለእኔ እያልሽኝ ያለሽውን በአደባባይ የተናገርሽውም ተሳስተናል፣ ልክ አይደለም፣ ስህተት ፈጽመናል ስትያቸው ይረጋጋሉ። የቤተክርስቲያኒቷን ክብርና መብት እናንተ ጥሳችሁ እኔ ወጥቼ ተረጋጉ ብልም አይረጋጉ። እንዲረጋጉ እናንተ ተሳስተናል ብላችሁ ስህተታችሁን አርሙ። እኔ አይደለም ወጥቼ መናገር ያለብኝ እናንተ ናችሁ የሚል መልስ። ሌላው ቅድም እንደሰማችሁት ከመንግስት ኮሚቴ አቋቁም ያለው ይሄ ሲኖዶስ ቋሚ ሲኖዶስ ስብሰባ ተውትና እርሶም ኮሚቴ አቋቁመው ነገሩን በኮሚቴ እናየዋለን አለች። እሷ አቋቋምኩት የምትለው ኮሚቴ ቅድም ያልኳችሁን ያለ ነው። እኔ ኮሚቴ ማቋቁምበት ምንም ምክንያት የለም። ለቋሚ ሲኖዶሱ ኮሚቴ እንዲቋቋም ፍላጎት ያለች ስለመሆኑ በጽሁፍ ካቀረብሽልን ለቋሚ ሲኖዶስ ኮሚቴው ለቋሚ ሲኖዶስ አቀርብና ቋሚ ሲኖዶስ ይወስናል እንጂ ቋሚ ሲኖዶስ ጥሪ አድርጓል፣ ውሳኔ ሰጥቷል፣ በጀርባ ኮሚቴ የማቋቁምበት ምክንያት የለም። የእሳቸው ምላሽ በዚህ ምክንያት አለመግባባት ተፈጥሮ አዳነች አቤቤ ይህን ማድረግ አትችሉም ብላ ዝታ ስታበቃ ፎቶ የተነሳችውን ፎቶ ለጥፋ አጠቃላይ መግባባት ላይ ደርሰናል አለች። ቅዱስ ፓትርያርኩ በቃላቸው አረጋገጡ። ስለዚህ ምን አይነት መንግስት እንዳለ ምን አይነት ኃይል እንዳለ እንድታዩት። ሌላው ምንም የማያሻማ የማያወላዳ ወደ ግራ ወደ ቀኝ የማይል ሰነድ አግኝተናል። ሰነዱ የመስቀል አደባባይን መስራት ሲጀመር ሰርተን እናስረክባለን። በመስራት ሂደቱም ላይ
እናንተ የመደባችኋቸው ሰዎች የቤተክርስቲያኒቷን ባህል የመስቀል ማክበሪያ ስለመሆኑ የሚገልጹ ነገሮች በዲዛይንም በሌላም እንዲካተትበት ተደርጎ ሰርተው ለማስረከብ የጋራ ስብሰባ የመንግስትና ቅዱስ ሲኖዶስ የወከላቸው አካላት የጋራ ስብሰባ ተደርጎ ቃለ ጉባኤ ተይዞ ተፈራርመዋል በሰነዳል። አዳነች አቤቤ አትጠው ነገር ከዚህ በፊት የመሳሪያ አለ ብላምን ብላ ቤተክርስቲያኗን ለማግደፍ ሂዳ በማስረጃ አረጋግጠናል አይደለ? በማስረጃ የተረጋገጠ በቃለ ጉባኤ የመንግስት ተወካዮች የፈረሙበት ሰነድም አለ። ስለዚህ ወዲያ ወዲ ማለት አይቻልም፣ እንመለስበታለን። እንደ መንግስት በቃ ይሄ ውሳኔ በቃ ምንም ቢሆን ወደ ኋላ ለማለት ስለወሰኑ ብቻ ነው። ይሄ በጠቅላይ ቤተ ክህነትና በአዲስ አበባ ከተማ አስተዳደር የሥራ ኃላፊዎች የተደረገ ውይይት የተመዘገበ ቃለ ጉባኤ 2012 ዓመተ ምህረት የተፈረመ ቃለ ጉባኤ ከሁለት ዓመት በፊት። በዚህ ቃለ ጉባኤ ላይ በምትመለከቱት መልኩ የመጀመሪያና የመጨረሻ ገጽን ያመጣሁት ሙሉ ቃለ ጉባኤው አለ። አንድ ባንድ የቤተክርስቲያኒቷን መብት ለመጠበቅ ችግር የለብንም እና ያን ጊዜ የነበረውን የኦርቶዶክሳውያንን ቁጣ ለማፍረስ ሲጀምሩ መስቀል አደባባይ እናድሳለን ብለው ሲጀምሩ የነበረውን ቁጣ ያረገቡት በዚህ መንገድ መተው ቁጭ ብለው ነገበ ዝርዝር ከሌላ ሰነድ ጋር ልናየው እንችላለን። አንድ ባንድ ተነስቶ ሰርተን እናስረክባለን የቤተ ክርስቲያኒቷን መብትና ጥቅም አስከብረን ባለቤትነቷን ጠብቀን ብለው በሁለቱ ስምምነት እያንዳንዱ ዲዛይንና የሚሰራውንም ነገር ከቤተ ክርስቲያኑ ባለሙያዎች ተመድበው እንዲከታተሉ ሰርተውም ሲጨርሱ ሊያስረክቡ ተነጋግረው ከሰሩ በኋላ ነው አዳነች አቤቤ ወጣ ሌላ ነገር ያወራችሁ ማለት በቃ ሸውደነዋል። ህብረተሰቡንም አንድ ሰሞን ተንጫጭቶ ይተዋል እንዴ ተለመደ ስላለን ያደረገችው ግን በማስረጃ ምናውራው ያንዳንዱ ነገር በማስረጃ የቤት ስራችንን ሰርተን መስራትም ይገባን መያዝ የሚገባንን መረጃ ይዘን ማግኘት የሚገባንን መረጃ አግኝተን ስለዚህ የሚቀርቡት ነገሮች እውነት ለሰው ስተታን ሰራ ምናምን አይደለም አንኛው ቢል ሰላም ይችላል ግን ስለሚቀርቡ መረጃዎች እንዲያውቀው ነው ህብረተሰቡ። አንድ ይሄን ካል ሁለተኛው አሁንኛ ለውይይት ገባል ዛሬ ቀኑን ከጨርሻል ቤተክርስቲያን ትላንት በተነጋገሩት መሰረት ካዳነች አቤቤ ጋር ፓትሪያርኩ ደብዳቤ መጻፍ ነበረባቸው። ዛሬ አዳነች በመግለጫው የቅዱስ ሲኖዶስን መግለጫ አቋም በመግለጫው ተተውታል ግን በደብዳቤ ጻፊና አምጪና ለቅዱስ ሲኖዶስ አቀርባለሁ ነው ያሏት አይደል? እሳቸው ደብዳቤ ጻፉ። ደብዳቤ ጻፉት የትላንት ብለዋት ነበር ጽፌል ካለው በደብዳቤ የቅዱስ ሲኖዶስን አቋም የቅዱስ ሲኖዶስን አቋምና መታ እንድታስረዳ የሚገልጸውን ደብዳቤ አዘጋጅተው ዛሬ ደብዳቤው እንዲወጣ ይልካሉ። ፓትርያርኩ ደብዳቤው እንዲወጣ የቅዱስ ሲኖዶስ ጻፊ አቡነ ዮሴፍ ናቸው። አመልክቱ አቡነ ዮሴፍ በጽፈት ቤቱ ተጽፎ ፓራፍ ተደርጎ መውጣት ያለበትን የፓትርያርኩን ደብዳቤ አቡነ ዮሴፍ ይዘው ተቀመጡ። ያዳነች አቤቤ ደብዳቤ ቀድሞ ቤተክነት እስከሚመጣ ድረስ ሆልድ አርጎ ቆይ እንዳይወጣ ተደረገ። 4 ኪሎ እዛው ነው እንግዲህ የወኪን ዲስታንስ ነው እንደምታቆጥ የአዲስ አበባ ሀገረ ስብከት ማን ነው ይቅርታ ከቤተክነት ፒያሳን መዘጋጃ ቤት አዳነች ቢሮ በኋላ ምን ሆነ ያዳነች አቤቤ ደብዳቤ መጣ። የመጣውን ያዳነች አቤቤ ደብዳቤ ቢሮአቸው ውስጥ አስቀመጡ ታውን እዚ ለፓትርያርኩ አላቀረቡትም እስካሁን ሳደረስ ፓትርያርኩ የጻፉትንም ቢሮአቸው አስቀመጡት ወደዛ እንዳሄድ አድርገውታል። ቢያስ ቋሚ ሲኖዶሱ ቀድሞ መነጋገር ካለበት ቀድሞ እንዲያዩ ፓትርያርኩ ማይተው የሚመረቀውን እንዲመሩበት ለማድረግ እንዳይቻል
አቡነ ዮሴፍ ይዘውት ቁጭ ብሏል። ለምን አቡነ ዮሴፍ አንድ እጅ ስልክ ከማንም ይደወልላቸው? አብይ አህመድ ቤተ ክህነት ጋር የሚጫወተው ከአቡነ ዮሴፍ ጋር ነው። ደጋግመን ተናግረናል። ስለዚህ ቤተ ክርስቲያንን በዚህ በኩል መከራ ያሳዩታል፣ በዚህ በኩል መታረዱ አለ፣ በዚህ በኩል የዓላማ አንድነት አለ። እኔ በእውነቱ አንድ ምለት የተስማማንበት ነገር የለም። ያው ልምጣ ብላ በሰው ላከችብኝ መጣች። ከዛ እሷ ያለች ምንድን ነው ባለፈው ጊዜ በጦር ተይዞ ስላልተሳካ ተይዞ ነበረ፣ ሳይሳካ ስለቀረ አሁን እንግዲህ ኮሚቴ አቋቁም እና በኮሚቴ ይፈጸም ጉዳዩ ዋለችኝ። አይ ይህንን የልፈቅድ አልችልም፣ ይህ ብቻዬን ልፈቅድ አልችልም። መጠየቅ ከፈለሽ በጽሁፍ ቋሚ ሲኖዶስ ጠይቅ